ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ምርጥ የጥብኛ ወይም የሽልጦ አሰራር ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። ጥብኛውን ወይም ሽልጦን ለመስራት የሚያስፈልገን 4 ኩባያ የዳቦ ዱቄት፣ 1 ከግማሽ ኩባያ ለብ ያለ ውሃ፣ 1 የሾርባ ማንኪያ እርሾ፣ ዘይት፣ 2 የሾርባ ማንኪያ ስኳር፣ 1 የሻይ ማንኪያ ጨውና 1 የሾርባ ማንኪያ የጥቁር አዝሙድ ናቸው። በመጀመሪያ እርሾን ነው የምናዘጋጀው። ሰፋ ባለ እቃ ላይ እያዘጋጀነውን ለብ ያለ ውሃ፣ እርሾውን፣ ስኳሩን፣ ጨውንና ዘይቱን እናስገባና ለ5 ደቂቃ ያህል ኩፍ እስኪልልን ድረስ እንጠብቃለን። እርሾ ከ5 ደቂቃ በኋላ ይሄን ይመስላል። ቆንጆ ሆኖ ኩፍ ብሏል። እርሾን ወደ ዱቄቱ ከማስገባታችን በፊት የጥቁር አዝሙዱን ዱቄቱ ላይ እናደርግና እናቀላቅላቸዋለን። ከዛም እርሾን እናስገባና እሽት አድርገንና ላላ አድርገን ወይም ቀጠን አድርገን ሊጡን እናቦከዋለን። ሊጡን እንደዚህ ቀጠን አድርገን ወይም ላላ አድርገን ካቦካነው በኋላ በንጹህ ጨርቅ ወይም ፎጣ ሸፍነን ለ1 ሰዓት ያህል ሞቅ ያለ ቦታ ላይ እናስቀምጠዋለን። ሊጡ በ1 ሰዓት ውስጥ እንደዚህ ቆንጆ ሆኖ ኩፍ ብሏል። አሁን ወደ መጋገሩ እንሄዳለን። ምጣዱ ከሰማልን በኋላ በእጃችን እየቆነጠርን እንደምንፈልገው ሳይዝ እያደረግን እናስቀምጠዋለን ወይም እንጠፈጥፈዋለን። ይህን ይመስላል ምርጥ የጥብኛ ወይም የሽልጦ አሰራር። እንደወደዳችሁት እርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።